ባልደራስ ለውነተኛ ዲሞክራሲ ፓርቲ ለመጪው ሀገራዊ ምርጫ የሚሆነውን የገቢ ማሰባሰቢያ ዝግጅት 500 የሚሆኑ ትኬቶችን በመሸጥ አከናውኗል ፓርቲው ከዚህ ቀደምም ከሀገር ውጭ በተለያዩ ክፍላት አለሞች የገቢ ማሰባሰቢያ መርሃ ግብር ማካሄዱን የገለጸ ሲሆን ይህ የአሁኑ የገቢ ማሰባሰቢያ በኢትዮጵያ ሲካሄድ የመጀመሪያ መሆኑንም ጠቁሟል በቀጣይም እስከ ምርጫው ድረስ የተለያዩ የገቢ ማሰባሰቢያ መድረኮች እንደሚኖሩት የገለጸው ፓርቲው ለብቻው ከሚያደርገው የገቢ ማሰባሰቢያ በተጨማሪም በቅርቡ አብሮ ለመስራት ከተስማማው ከአማራ ብሔራዊ ንቅናቄ ፓርቲ አብን ጋርም በጥምረት የገቢ ማሰባሰብ መርሃ ግብር እንደሚኖረውም ገልጿል ዋና መነሻዬን አዲስ አበባን ማስተዳደር አድርጌ የተነሳው ቢሆንም ከሀገር አቀፍ ፓርቲዎች ጋር በመሆን የማደርገውን የምረጡ እንቅስቃሴ ማጠናከሬ የምቀጥል መሆኔንም ወቁልኝ ብሏል ፓርቲው አለም አቀፉ የመስማት ቀን ተከብሮ ውሏል የመስማት ህክምና ለሁሉም በሚል መሪ ቃል የሚከበረው የዓለም የመስማት ቀን በሀገራችን አራተኛ ጊዜ እየተከበረ ያለ ሲሆን የጆሮና የመስማት ጤናን ለማሻሻል ጊዜውን የጠበቀ ህክምና ማግኘት እንደሚገባም ተገልጿል በባሉም የጆሮ ጤና እንክብካቤን በተመለከተ የፓናል ውይይት የተካሄደ ሲሆን የጆሮና የመስማት ጤናን ለማሻሻል በተለያዩ ጤና ጣቢያዎች የጆሮ ጤና ምርመራ ማህበረሰቡ እንዲያደርግ እየተደረገ ነውም ተብሏል ከጆሮ ጋር የተገናኙ የጤና ችግሮችን በጊዜ በመፍታት በ ለጆሮና መስማት ችግር የሚጠቁ ዜጎችን ጤናቸውን ለማሻሻል እንደሚሰራም በዚሁ መድረክ ላይ ተጠቁሟል በመቶ የሚሆነው የዓለማችን ህዝብ የተለያዩ አይነት የመስማት ችግሮች እንዳሉበት የዓለም የጤና ድርጅት መረጃዎች ያሳያሉ ሴት አመራሮችን ለመፍጠር የሚያስችሉ በህግ የተደገፉ ስራዎችን ለመስራት እየተሞከረ ቢሆንም አሁንም ሀገሪቱ ካሏት የሴቶች ቁጥር አንጻር የተገኘው ውጤት ዝቅተኛ ነው ተብሏል ይህ የተባለው የሴቶች ህጻናትና ወጣቶች ሚኒስቴር በሴቶች አመራርነትና ውሳኔ ሰጭነት ዙሪያ ባዘጋጀው የፓናል ውይይት ላይ ነው በዕለቱ 45ኛው ዓለም አቀፍ የሴቶች ቀን የሴቶችን መብት የሚያከብር ማህበረሰብ እንገንባ በሚል መሪ ቃል የተከበረ ሲሆን ማርች ኤት የሴቶች ወር ወሩን ሙሉ የታዳጊ ሴቶች ትምህርትና የተቀናጀ ተግባር ተኮር የጎልማሶች ትምህርት ሴቶችን በኢኮኖሚ ማብቃትና ፆታዊ ጥቃትን መከላከል በሚሉ ጉዳዮች በተለያዩ መርሃ ግብሮች ይከበራልም ተብሏል በመድረኩ በሴቶች አመራርና ውሳኔ ሰጭነት ላይ የተደረገ ጥናትና የፖለቲካ ፓርቲዎች የስርዓተ ፆታ ዳሰሳን የተመለከቱ ጽሁፎች ቀርበው ውይይትም ተደርጎባቸዋል ዘገባው የባልደረባችን የማዕዶ ታየለ ነው በአዲስ አበባ አንዳንድ አካባቢዎች ለማሻሻያ ስራ ሲባል በቀጣዮቹ ቀናት የኃይል አቅርቦት ይቋረጣል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በዚህ መሰረት ከአርብ የካቲ 26 ቀን 2013 ዓ.ም ጀምሮ እስከ ሰኞ ድረስ ባሉት ተከታታይ ቀናት በተለየ ሰዓትና ቀን በተለያዩ አዲስ አበባ አካባቢዎች በመካከለኛ ኤሌክትሪክ ተሸካሚ መስመር ላይ የማሻሻያ ስራ ለማከናወን ሲባል የኃይል አቅርቦት የሚቋረጥ በመሆኑ ህብረተሰቡ ተገቢውን ቅድመ ዝግጅት እንዲያደርግ ተቋሟሳስቧል። ተመልካቾቻችን የኢትዮጵያ ኤሌክትሪክ አገልግሎት ከ ከአርብ እስከ ሰኞ ኤሌክትሪክ አቋርጥባቸዋሉ ያላቸውን አካባቢዎች ዝርዝር ይቋረጥባቸዋል ከነተባለው ሰዓት በጣቢያችን የቴሌግራምእና ና የፌስቡክ አድራሻ ገብታችሁ ሙሉ መረጃውን ማግኘት እንደምትችሉም ለመጠቁም እንወዳለን